مستيات بيتنا إثيوبيا يمينوت بيرابيت كمالات عالم زاري اسما يك أي بحر أكسس سلاموي بونا منغد إثيوبيا ياسفن لغاتا بزي قداي بزي قداي أما سجنالي بزي قداي شاي من نادرق من دبك يمسلو قال لتساستوال إثيوبيا زي ناوت حقراو تقمن لوا عالم لو متسمع إثيوبيا أبكيح بحري بسلامو مقدي أفدق بحري يدلي اللو بزي قداي زي نحفرن نحب أنز مسلون تلو تقاقي لو بخيناتن حيلن عين دلن قن بزخون يخون حقن لممدن إتا أفدق بحري يقب أناي بزحات نور إيو يبليهم ولكو حد جزءات إثيوبيا وين أنت زي تردهم وين إحنا ويدكنا نز حسب كعوته وين كامت سوع كساب صومال حمشت شح كيلومتر جما جنب بحر له عبها بتي إنيرو كان المعيك ألنان كالوت كبرحو مت أميم كم دللا يمز جبروز اللو سلزي نيش تأفتك بحري نوحسن نتنا هبنا مخنياتو نحنا أنت فريسنا كلنا كن الله خمينا حزب إثيوبيا بزحي حتى نعم بقر إزيو كبرات تخطتلتنا إزق على تزي كدما منستر إثيوبيا لومي كاب أبالات بيت مخري إثيوبيا استلع على حتوتات كمل لسن كله كاب استزاربو استوس دي نيرو أبي كرمة مالون نلعلوت مرح تسلف بلسقنا أكيبو أبي زكا يدو أستمهرو ناي إثيوبيا زعابي حلمي أفدق بحر خمزخونة قليتو نيرو أبي نزق دقا قموزق أني ناي بحر حتو مس إير ترايخون مس كالوت قرباب التهجرات بزي كينات كمزة سالت أيو زقلت زلو بلوسكا نقال خابت لو مزوع على أخيبا نتزاقد دسانا كنسوم عمو بو بيلنا مربنا خنعاتسو كسوماليقا منهم أجندا يلن منيا إنيا أجندا تشن إيكونوميا تشن يادغانو وزبا تشن يادغانو كمسوا سكسومالي أمستشي كيلومتر نو سيشورو تلليك عبتنو لنا لموال چالن نلوش ناتشو خيلاو تامتون دفلقو ميارغوت تنشي أكسس غارانتي ستون إنيا كفرسن هلاك متفعلاتشو تلليك سلوان إياكي أتشن هينو ይሄ ጥያቄ የገባቸዋል ያልገባቸዋል እንዲገባቸው ሚጠይቋል የኛ ስራ ማስረዳት ነው ከኤርትራም ይሁን ከጅቡቲም ይሁን ከሶማሌም ይሁን ከኬንያም ይሁን ለኢትዮጵያ የሚያዋጣት ሰላማዊ ጉርብትና ነው ለኢትዮጵያ የሚያዋጣት በሰላም በሰጥቶ መቀበል አብሮ ማደግ ነው ጥንቃቄ የሚያስፈልገው ግን ከንግዲ በኋላ ኢትዮጵያን ኤክስትራክት ያደረጉ ኢትዮጵያን በእንትን ሰፈር ያባሉ መኖር አይቻልም እንደዛ አይቻልም ኢትዮጵያን አክብሮ የኢትዮጵያን ጉርብትና ወዶ ከኢትዮጵያ የሚደረግ ጥቅም ማንኛውም ነገር ካለ በደስታ ችግር የለው በመዝበራ ግን መሆን የለበትም ከዚህ ውጪ ከመራቡም ከመስራቁም ተባብረን ሀገር መገንባት ነው የምንፈልገው እኛ ቅጥረኞች አይደለንም ለሆነ ግሩፕ ተቀጥረን በስሙኒ ተገስተን የሆነ ግሩፕ አጀንዳ ምናራግብ ቅጥረኞች ሳንሆን አርበኞች ነን ኢትዮጵያ መገንባት እንፈልጋለን ይሄን አምኑ ያከበረ ማንንም ሀገር በከፍተኛ ደስታ አብረን መስራት እንፈልጋለን አሁን ከኤርትራ ጋር አንዳንድ ወሬ እናስተል እንፈልገው ሰላም ነው ከዛ የከፋ ነገር ካልመጣ በስተቀር በእኛ ኢኒሼቲቭ በኤርትራ ወንድሞቻችን ላይ ምንም ነገር አይፈጸም ጅቡቲ እንኳን እኛ ልንረብሽና ልነካቸው ቀርቶ የሚነካቸውም ካለ አንቀመጥም እነሱ ከተነኩኛ አይደለም ሶማሌ በሺ የሚቆጠር ሰው ነው እኮ የሞተብን በሺ የሚቆጠር ሰው እኮ ነው የሰዋ ነው ለጋራ ሰላም ብለን አሁን ምን ፈልገው እሱ ነው ሶማሊያ አካባቢ መስከን መረጋጋት ናሽናል ኢንትረስት ማስቀደም እንድችሉ ግዜ ሰጥተናል እንታገሳለን ቀልብ እንዲገዙ ሰብር እንዲያርጉ እንታገሳለን ግን በጦርነት አንፈልግም በኃይል አንፈልግም በቂ ሪሶርስ ነው በማንኛውም ህግ በማንኛውም ያገለምምድ ኢትዮጵያ ይገባታል ብዙዎች እኮ ነውር ነው ይላሉ 120 ሚሊዮን ህዝብ መቆለፍ ነውር ነው ይላሉ አንዳንድ የተገዙ ኢትዮጵያውያን ባይገባቸው ወይኛ ወልጆቻችን ያሳኩታል ጥርጣሬ የለውም ይሄ እነት ስለሆነና ራሽ ሎጂካል ነገር ስለሆነ ይሄን አስተካክኩ ግን ነገው ጋይነሳል ብሎ የሚያስቡ ሰዎች አንዋጋም ከማንም ጋር
ዋጋት ፍላጎት የለም ሁለተኛ ጉዳይ ኢትዮጵያ ሊወሩ ይችላሉ ሀገራት የሚል ስጋት ያለባቸው ሰዎች አልፎ አልፎ ስለሚነሱ ኢትዮጵያን ማንንም ሰው ዛሬ በኃይል መወረር አይችልም ማንንም ለመመከት የሚያስችል በቂ አቅም አለ በቂ ስንገዛ ስንሸምት የነበርንባቸውን በውጊያ ክፍተት የገጠሙን ነገሮች ማምረት ጀምረናል እናመርታለን ሰው አለን ጀግኖች ነን ሰው አንነካም ከነኩን ግን ለማንም አንመለስም ስጋት የለብን ባጼ ምኒልክ ዘመነ መንግስት ብዙም አቅም ባልነበረበት ኢትዮጵያን አባቶቻችን አድዋ ላይ ሄደው አሸንፈው ነጻነት ማስከበር ከቻሉ ዛሬማ ያኔ እኮ 5 ሚሊዮን ነው ዛሬ እኮ 120 ሚሊዮን ነው የጀግነት ደግሞ እንዳለ ነው ነስጋት አይግባችሁ ማንንም ቢመጣ አሳፍረን መልሳለን ማንንም ግን አንነካምኛ በዛ ሳቤ መታሰብ አለበት ለማት የውጭ ኢንቨስትመንት ትብብር እንዲመጣ ያስፈልጋል ህዳሴ በሚመለከት እውነት ለመናገር ለግብጽ ለሱዳን ትልቅ ድል ነው ስጋት ነበር ውሃው ሲያዝ ችግር ሊያጋጥም ይችላል የሚል ስጋት ነበር እንደምታዩት ውሃው ይዘናል ግድቡ እኮ በነገራችን ላይ አሁን ድልድዩ ታቃለች ካላላችሁ ካላያሉ ድልድይ ተገጥሟል ውሃ ይዘናል ግድቡ አልቋል ምንም አይነት ችግር በታችኛው ተፋሰስ ሀገራት አልገጠመም ምናልባት ግን ነገ ግብጽ ወይ ሱዳን የሆነ የውሃ ችግር ቢያጋጥማቸው ስላለን ልለቅላቸው እንችላለን ባይኖርም ምን እናደርጋለን አሁን ስላለን ሲቸገሩ ማየት አንችልም ወንድሞቻችን ናቸው እናግዛለን በዚህ ረገድ ኢትዮጵያ ሙሉ ኮሚትመንት አላት ማንንም መጉዳት አትፈልግም ኢትዮጵያ ለመልማት የምታደርገውን ጥረት ግን ማንንም ማቆም አይችልም ተሞከረኮ በነገራችን ላይ ተከበረው ምክር ቤት ህዳሴ ግድብ ባለፉት 5 አመታት አሁን ያለበት ደረጃ እንዲደርስ ያዋጣችሁት ገንዘብ ብቻ ሳይሆን በሺ የሚቆጠር ሰው ገብረናል ያላስተጣጣቁብን እኮ የለም ተዋክተን ነው የሰራነው ማቆም አይቻልም ማለት ነው በገንዘብ አይቻልም በፕሮፓጋንዳ አይቻልም በጦርነት አይቻልም ወደፊትም አይቻልም ምን ፈልገውን ነገር ልክ እንደ ህዳሴ በእኛ ጉልበት በእኛ አቅም በሰላማዊ መንገድ እናሳካለን ማንንም ላይ ጦር የመስበቅ ፍላጎት የለንም ማንንም ኢትዮጵያን እንዲደፍር ግን አንፈቅድም አመሰግናለሁ መስቲያት ቤትና መስቲያት ቤትና ንሐቀኛ ምስሊ ኤርትራን ምንጽብራ ዝተፈላለየ ጽሑፋት ተንቀሳቃሲ ምስልታትን ቃለ መሕትታትን ሒዛ ብዘካርያስ ክብረኣብ እናተራለወት እትቐርብ መደብያ ኮፎቲ ልሳነይ መን ዝዓፅወኒ ኣይሰገድን ኣነ ኣብጣዖት ምላኺ وخيبنا ما استليفتي